ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን። ሰላም ውድ ተመልካቾቻችን፣ እንኳን ለ2014 ዓመተ ምህረት በሰላም በጤና በፍቅር አደረሰን። እንግዲህ ይሄንን አዲስ ዓመት ምክንያት በማድረግ ሰሜን ሸዋና ሰሜን ሸዋ አካባቢ በሚገኙ ቦታዎች ላይ አዲስ ዓመት እንዴት ይከበራል፣ አከባበሩስ እንዴት ነው የሚለው አሁን ወደ እናንተ ለማስቃኘት መነሻችንን አዲስ አበባ አድርገን አንኮበር አንድ አርሶ አደር ቤት እናርፋለን። ከዛም በኋላ ባህሉን፣ ትውፊቱን፣ አከባበሩን ወደ እናንተ እናቀርባለን። እስከ ፕሮግራማችን ማብቂያ ጊዜ ድረስ አብራችሁን ሁኑ። መልካም አዲስ ዓመት። ሆ ብለን መጣን ሆ ብለን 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 ቤቶች አቤት። ሰላም ለዚህ ቤት እንኳን አደረሳችሁ። እንኳን አብሮ አደረሰ። ቤት ዋላችሁ? ቤት ከረማችሁ? ሰላም ቤት ከረማችሁ? ቤት ናችሁ? እግዚአብሔር ይመስገን። እንዴት ናችሁ? አብዬ ሰላም ናችሁ? እንኳን አደረሰ። እንኳን አደረሰ። እንኳን አብሮ አደረሰ። እንኳን ደህና ቆዩ። እንኳን አብሮ አደረሰ። እንኳን አብሮ አደረሰን። የሩቅ እንግዳ ትቀበላላችሁ? ሰላም ናችሁ? አዲስ አመት በጣም ደስ የሚል። እንኳን ደህና መጣችሁ። እንኳን ደህና መጣችሁ። ማለ ቁጭ ባለ አረፍ። እሺ ማይ ባል ዝግጅት እንዴት ነው? ቆንጆ ነው። ጠላ ፍጫችሁ አምሮበታል ቤቱ። አረ አረፍ ሳን። እሺ ማይ
ልጅስ የተገኘውን አስተናግጃችሁ። እሺ አባት እናንተ ትጅም ያዟታል እንግዳ ሲያፈር ባለቤቱን ይጋብዛል እንግዳ ሲያፈር በጣም ያምራል። ለኔ ግን ትንሽ አንኮበር ሁለተኛ ጊዜ ይችላል። ለኔ እንኳን ሁለተኛ ይላል። እየጠጣው ቀስ ያልፈሻል። ወደስራል ዘብርስትል ያራው ሸንተረው አንኮበር ነው። በጣም ነው የሚያምረው። በጣም ውብ በጣም ነው የሚያምረው። ትንሽ ለኔ እሺ ያውኛ የመጣ ነው ካርትስ ቲቪ ነው። እኔ ጠረፍ ከሰውን ባላለሁ። እኔ ኢየሩሳሌም ቀለመ ወርቅ ባላለሁ። እኔ ተርሃስ ገብሩ ባላለሁ። እኔ ብሌን አለም ባላለሁ። እሰይ ልጆች እንኳን ደህና መጣችሁ። እንኳን ደህና ቆዩን። አባታችን የመጣንበት ዋና አላማ አዲስ አመትን አንኮበር አካባቢ እንዴት ነው የሚከበረው ባሉ እሱን ማስተላለፍ ብቻም ሳይሆን ባሉን አውቀ ነው እንዴት ነው የሚከበረው እዚህ አካባቢ የእውነትም ህዝቡ እንዴት ነው የሚያከብረው ምን አይነት ልብስ ነው የሚለብሰው እሱን እኛ ራሳችን ተምረን ከእናንተ አውቀ ነው ለኢትዮጵያ ለህዝብ ሁሉ ማሳየት ነው የፈለግነው። እንግዲህ በደም ታስተምሩናላችሁልን ተስፋ እናረጋለን። ደስ ይላል። እንግዲህ አሁን ያው የምንችለው ነው ያለ ሀገራችንን ባህል እናንተ ለማስረዳት ያው በጣም ደስ ይለናል። እሰይ ክብር ይስጥልን። ሌላ ደግሞ እንደዚህ የሰማነው አለ እንደዚህ ሀገር ላይ አንኮበር ላይ እንግጫ የሚባል ነገር አለ ሲባል ሰምተናል። እኛ አይተነው አናቅም። በርግጥ እንዴት እንደሚከበርም አናውቅምና እንዴት ነው የሚከበረው? አለ ወይ አሁን ሳሩ? እኔ ጋነሽ ማይስኪርሽ ሳሩ አለ። እንግጫ የሚባለው የመጋገሪያው ለታ ይነቀልና ሳር ቤት ላይ ይሰቀላል። ከዛ የእንትኑ ለታ የእንቆጣጣሽ ለት ከዛ ዶሮ ቢታረድና በግም ይታረድና ምሳ ሰዓት ላይ ከቤቱ ላይ ይወርድና ይጎነጎናል። የመሶቡ ላይ ይታሰራል። ቀድሞ ነው የሚጋገረው። የመጋገሪያው ለት ነው የሚነቀለው። መጋገሪያ ለት ምን ነው? የዋዜማው ማለት ነው። ዋዜማው። እሺ። ምን አይነት ሴቶች ናቸው ለሚቀጥፉት? ያገቡ ያላገቡ? አይ እኛ በቃ ልጆች ሂዱ ንቀሉ እንላቸዋለን። ልጆች ናቸው የሚነቅሉት። ስለዚህ አባዮች የሚጨፍሩ ህጻናት ይነቅላሉ ማለት ነው። የቦታው ይለያያል። ሌላ ቦታ አለ። በቅርብ ይገኛል ሳሩ? አዎ ይገኛል። ሱኑ ምን ጎዘጉዘው እዛ ይጉም ቀጤማ ይታጨድና ከዛን ግጫው ይነቀልና እንቁጣጣሽ ባልና ይሰቀላል። ቤቱ ላይ ቤቱ ጣራው ላይ ማለት ነው። ውጪ ሰንበዴጡ ላይ ይሰቀልና ከዛም በኋላ ያው ታርዶ ምን ተብሎ ከምሳ ሰዓት በኋላ ይጎነጎናል። ምሳ ተበተበላ በኋላ እና የግንባር ላይ ይታሰራል። መሶብ ላይ ይታሰራል እና 17 ቀን ይቆያል። 17 ቀን እስከ መስቀል ድረስ ማለት ነው። ይግንባር ላይ ይታሰራል። አዎ የመስቀለታ ሲቃጠል አበባየሁሽ ተብሎ የመስቀለት ይቃጠላል። ለ17 ቀን አስረውት ይቆያሉ። አዎ ሲተኙስ ምናምን አይወልቅም? አይሆንም። አይደርቅም? ይደርቃል። እየደረቀ ይመጣል። ያ እንደምታሰረው ማለት ነው። አዎ የመስቀለት አብሮ ይቃጠላል። ለአበባ ሆየሁሽ ይሉና ልጆቹ ይሰባሰቡና ደጅ እንትን ይሉና ጅራፍ እያጮሁ ከዛ የመስቀለት ይቃጠላል። በእኛ እንደዚህ ነው። ስለዚህ ለምሳሌ ማለት ነው ተቃጠለበት ከምን የመጣ ነው? እንግጫን መንቀል ከምን የመጣ ነው? ባህሉ እንዴት ነው? አመጣጡን የምታውቁት ነገር ካለ ጋሼም ወጣቶቹም ካወቃችሁ መልስልን። ባህላዊ አመጣጡ ይታወቃል። ለምንድን ነው እንግጫው የሚነቀለው? እንግጫው ደግሞ እስከ 17 እስከ መስቀል ቀን አቆይቶ ማቃጠሉስ ትርጉም አለው ወይ የተሰጠው? አይ ያው እኔ እንግዲህ ውስጡን እኔ ብዙም ጠለቅ ብዬ ስለማላውቀው እንቁጣጣሽ በያው አዲስ አመት ደረስን ማለት ነው። አዎ የእሱ መግለጫ ተደርጎ ይደረጋል ማለት ነው። የልምላሜ ተስፋ ማለት ነው። በጣም ደስ ይላል ማዬ። ስለዚህ ነገ እንቁጣጣሽ በደንብ መጨፈር እንችላለን ማለት ነው? አዎ ነገ እንትላለን። ልብስ የለንም ምናምን ምንድን ነው አረጋው? እንዴት ነው ይሄ? ወደ አንቺ እየመጣ ነው። የተዞረ በየሰው ቤት እንኳን አደረሳችሁ እየተባለ ይጨፈራል አይደል? አባዬ አዲስ አበባኛ እንደዛ እናደርግ ነበር። እናንተ ጋር እንዴት ነው? አለባበሱስ እንዴት ነው?
የሚሰጠው ስጦታ ምንድን ነው? አሁን እኛ ለመጨፈር ወገባችንን ታጥቀን ይወጣል። አ ምን ለብሰውን ራስ ኩት እናመጣለን። እሷ የለበሰችው በጣም ነው የሚያምረው። በጣም ነው የሚያምረው። እንደዚህ አይነት እናገኛለን ወይ? እንደዚህ አይነት ይገኛል። በሌላ በአበባ ቀሚስ በሚባለው ያው ወጣቶች አላም ገበያው ላይ ይገኛል። አዎ ገበያው ላይ ይገኛል። ይሄን ለብሰን ነው የምንጨፍረው። ስለዚህ ነገ ገበያ ታንችገናል ማለት ነው። አዎ ሐሙስ ገበያ ቅዳሜ ገበያ አለ ይባላል አንኮል ፍልክና። ስለዚህ ነገ ቆንጆ ቀን ይወጣል። ይሄ ራሱ ቀሚስ በእንገዛ አይደል? በጣም ነው የሚያምረው። ወንዶችስ ሚናቸው ምንድነው? እናንተ ያው ከሴቶቹ ጋር ያው በአበባ ማስመርከቶ የዛ ባየሽና ምናምን አብረን ባህል እናስተዋውቃለን ማለት ነው። ይጠብቁናል ወንጥበቃ ተንታ ጋላ አባዮሽ አይጨፍርም ወንድ አይደል? አይጨፍርም። ሌላ ጭፈራ ግን ይኖራል ባህል ነው። ያው አበባዬ አይባልም ወንዶች አይሉ? አንዳንድ ቦታ ላይ ይላሉ ግን በብዛት ሴቶች ናቸው ማለት ነው። እዩሃ ገና እኮ ነው አይደል? አባዮሽ አይጨፍርም። ለመስቀል ግን ይኖራል። ጋሽ የሚሉት ነገር የለም እርሱ ስለ አዲስ አበባ ሰላሳ ፈቀደልኝ አመሰግናለሁ። ስለ አዲስ አመት በዓል መናገር እንችለው ያው ጫን በተመለከተ በዋዜማው ነው የሚነቀለው። በዋዜማው ከተነቀለ በኋላ ሴቶች ወጥ እየሰሩ ምሳ እያዘጋጁ ባሉበት ሰዓት ምሳ ሲደርስ ከምሳ ሰዓት በኋላ እንጎነጉናለን፣ ራሳችን ላይ እናስራለን። ለመሶቡም እንግዲህ እንደ ባህል ዛሬ ስሙ እየጠፋ ነው እርቦ እንለዋለን። እርቦ አደ ሰድቃ እሱ ላይ እናስራለን። እንስራውም ላይ ሁሉም ላይ ይታሰራል። እርቦ መሶብ ነው። ምን በላ በሰዲቃ ማድ ማቅረቢያ እግር ያለው ነገር ተሰርቶ በስዴት ማለት ነው። ከዛ በኋላ ያው እሷ እንዳለችው ለ17 ቀን ይቀመጣል። በ17ኛው ቀን ቤተክርስቲያን የሚሄድ ሰው ደመራ ላይ የሚያቃጥለው እዛ ደመራ ላይ ሲደመር ያቃጥላል። ያን የምንሰማቸው ከአባቶቻችን በሽታ ራስ ምታት ያለበት ሰው ያን ሲያቃጥል በሽታው የሚሄድለታል የሚባል ነገር እንሰማለን። አባቶቻችን ሲናገሩ ህመሙን በዛው ማቃጠል እንደሚባል ቤት ያልሄደ ሰው ደግሞ ቤተክርስቲያን ያልሄደ ሰው ማታ አበባዮሽ ያን ግቢ ስንጨፍር አብረን እናቃጥላለን። ሌላ አንድ የሚሰጠን ትርጉም አለው። አንድ ሰው ይች ሜት ሲሰራ በ2000 ዓመተ ምህረት ከሰራት ዛሬ 13 ዓመት ነው የሚሆነው። ያቺ የጉንጉናት ጉንጉን 13ቷ ስትቆጠር የቤት መቁጠሪያ ሆነዋል። የዘመን መቁጠሪያ ትሆናለች። አትወርድም፣ ትሰቀላለች፣ ይሰቀላል፣ አይወርድም። ስንት ዓመት እንደሆነ ቤቱ የሚቆጥረው በዛ ነው። በሀያ ዓመቱ ጉንጉኗ ሲቆጥራት ይችን ቤት የሰራኋት የዛሬ 20 ዓመት ነው ብሎ ለመቁጠርም ያመቸዋል። በዛ መልኩ ሁሉ የምንጠቀሙበት ነገር አለ። ባለባበሱ ያው ሴቶች ልጆች የሀገር ባህል ልብስ ይለብሳሉ። ጠዋት ግቢ እንደዚህ ባላችን ሰፋ ያለ ሆኖ እንደሌላው ሀገር ባይኖርም አበባዮሽ ይላሉ። ያው አበባ ቆርጠው ይመጣሉ። ዛሬ እንደምናየው አይደለም፣ አበባ በጣም ይፈነዳል። ቀደም ብሎ ክረምቱ ይገባና አበባዮሽ እያሉ ይጫወታሉ። ወንድ ልጅ ግን አበባዮሽ ሁሉ አይሄድም። ያው ከእነሱ ጋር ያው የማዳመቅ ሁናቴ ሊኖር ይችላል። በጣም ደስ ይላል። ነገ ታስተዋውቂናለሽ ጓደኞችን አብረን መጨፈር እንችላለን። አስገቡ። አዲስ አበባ ምን አለ መሰለሽ፣ አዲስ አበባ ብቻ ሳይሆን ከተማ አካባቢ አብዛኞቻችን ያደግንበት አካባቢ ቀድመሽ ነው የምትዘጋጁ። አዲስ ዓመት ከመድረሱ በፊት ነው ቡድን የምትሰሪው፣ የምትመራረጩ በየሰፈሩ። እንግጫ ነቀላ አይባልም፣ ሎሚ ነው የምንገዛው። ሎሚ እንገዛለን፣ ይዘን እየዞርን የምንሰጠው ማለት ነው። ሄደን አበባዮች ስንጨፍር አበባ ብቻ ሳይሆን አደይ አበባውን ካገኘን ቆንጆ ነው፣ ካልተገኘ ግን ሎሚ ይሰጣል። እኔ ያደግኩትን ክፍል ሀገር አለ ጅማ፣ የኔን ለማውራት ማለት ነው። ጅማ አካባቢ እንደዛ ይደረጋል። አደይ አበባ ከተገኘ ቆንጆ፣ አለዛ የተለያዩ ቦታዎች የተለያየ ባህል አላቸው። ግን ቀድመሽ ቡድን ካለሽ ማንም አስገባሽ። ልክ እንቁጣጣይ ሲደርስ ቁልጭ ቁልጭ ነው የምትይው ማለት ነው። ለዛ ነው እያስፈቀደን ነው። እናንተ ቡድኖች መግባት አለብንእንዳአካባቢያችን ያው በሰፈራችን ያሉ ልጃገረዶች አንስተንስ ልጆች አለን እና አንድ ላይ ተሰባስበን ነው የምንጨፍረው እና ወደ ምንሄድበት ቤት ስንሄድ አበባ ይዘን እና አበባ እየሰጠን አበባ በራቸው ላይ እየበተንን እና የእነሱ ምላሽ የሚሆነው ምርቃትና ዳቦ እንሰጣለን። ያቺን ይዘን አመስግነን እንመለሳለን ማለት ነው። ስለዚህ ነገ ለኔ በጣም ደስ የሚል በዓል ባለው ሳልጠይቅ ማለፍ የምፈልገው ነገር ነጋሽዬ፣ ያው አሁን እናንተ የምትገኙበት ቦታ ቤተ መንግስት አካባቢ ነው። ቤተ መንግስቱ አይደል ዝናው ቅርብ ነው እና ሁሉም ቦታ እንደየባህሉ ይለያያል።
ለምሳሌ እንግጫ ጎጃም ውስጥ እንዳለ እናቃለን ግን ስራቱ ከዚህ ትንሽ ለየት ይላል እንደው በወሬ ወሬ ስትሰሙ ቤተ መንግስት እንዴት ነበር የሚከበረው የእናንተ አባቶቻችሁ ወይ አያቶቻችሁ ያቃሉ ከዛ ሲተዋረሰ ነገር አለ ወይ አይ የኛ እናት አባቶች ይሄን ያህል ያኔ ወደ እዚህ ተሰበው ወደ ቤተ መንግስቱ የሚመጡበት እንትን የላቸውም አጋጣሚ አልነበራቸው መድሉም አልነበራቸውም እኛ ከደረስንና አሁን በኋላ ነው ይሄን ቤተ መንግስት እንደ ቤተ መንግስት ያሰብ ነው ያለው ይሄን ቤተ መንግስት ያው ቦታው ምናምን እንደዚህ ጠፍቶ ምናምን የነበረበት ነበር ግን ባህሉ ከዚህ የተለየ ባህል የለንም ያው እኛ ጋር ባህሉ ያው አብሮ ተሳስተው ይመብላት አብሮ ማህበራዊ ኑሮ የመኖር ለምሳሌ እኛ ስንኖር አሁን እኔ አራት መንደሮች አሉ አራቱ መንደሮች ተሰባስበው ከኔ ጋር ምሳን እንበላለን ማታ ደግሞ ራት አብረን እንበላለን በማግስተኛው ደግሞ ቀን ሄደን አዛኛው ቤት እንበላለን በዛ አይነት መልኩ ነው አመት ባሉን እናሳልፈው ዘመን መለወጫ ግን እንደ ሀገር ያው ዘመን መለወጫ ነው እንደሌላ እንደገና እንደ ፋሲካ በዓል አይደለም ባህሉም በዚህ መልኩ ነው እኛ የምናከብረው በጣም ደስ ይላል ለዚህ ቆንጆ አመት ባል እናከብር ነው ተዘጋጅተናል ማለት ነው እሰይ ክብር ይስጥልን በጣም እናመሰግናለን ቤታችሁ ድረስ እንድንገባ ስለፈቀዳችሁልን ባህሉንም በዚህ መልኩ ስላሳወቃችሁን አንቺም ነገ ጓደኞችሽ ጋር እንድንጨፍር ስለፈቀድሽልን ስለዚህ የት ነው የምንገናኘው ነገ ገበያ አብረን እንድንሄድ ነገ ያው እንግዲህ አብረን ይደለ ማለት ተስዲናለሽ እናንተ ናችሁ ተስቱ እሰይ በጣም ቆንጆ አሁን ጠላይን ተጣጣ እንግዲህ እሺ ማለት ልጆች እስቲ ባሉ እንግዲህ ጣጡ የተገኘው ያ ያው ያመት ባለ ቆንጆ ጨምር አገኝቶና አባብ የቤት እንዴ ዳክ እኔ ተጣው ይሻላል እኔ ቆንጆ ሄድ ልጨርስ በቃ ቆንጆ ጠላን እሺ ጣጡ ማለት አመት ባል ሲደርስ እንዴ ነው ማየ ያደክ ማለት አይ አይ ታውቃለህ ለናት ለሴት ልጅ መወዛወዝ መወዛወዝ ይከብዳል አረ አግዙ አግዙ ልጆች እንዴ መርታ በሉ አረ ከማራላችሁ ሽን በመውቀጥ አዎ እንማራለን ልጆቻችን የእናት አባት ፈቃድ ፈጻሚ ናቸው ምንም አይደክመኝም እኔ እሱ እያለ እሷም እያለች ምንም አይደክማትም ያው ያለውን ነገር በጋራ ነው የምሰራው ደስ የሚላቸው ልጆች ናቸው እኛን ፈቃድ ፈጻሚ ናቸው እግዚአብሔር ጥሩ ሰዓት ያለው የምመኝላቸው ያው እናንተም ትመኛላችሁ ብዬ አስባለሁ በደንብ እንዴ በደንብ የእኛ ወጋችንም ባህላችንም ነው እኮ እናት አባታችንን ታዘን ሰምተን ስለምናልፍ ነው መልካም ነገር የሚገጥመን በህይወታችን እናንተም እንግዲህ ደርሳችሁላችሁ መልካም ወግ እስክታሳ ምንድነው ሙዚቃ ያካባቢው ልጆች ናቸው ጨፈራ እንደዚህ ይመጣሉ ማለት ነው አዎ ይጫወታሉ መውጣት እንቻለን አዎ ተጫወቱ ወጡና ተጫወቱ አዎ ተጫወቱ ያላለው ደስ አሃ እንዴ እንዴ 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 ያላለው ደስ አ
ኪትን ተመለሰ አበባ አበባ እንዴ አበባሽ ውዮ እሺ ደሞ ሌላኛውን ባህራችን ወጋችንን የሚያሳየው እስቲ እሺ ደሞ ስራውታለሁ ወሽ ተባረክ እሺ እሺ አሆይ ናና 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 ጃሎና አሆይ ናና ጃሎና አሆይ ናና በሬውና አሆይ ናና ጃሬውና አሆይ ናና አሆይ ናና አሆይ ናና አሆይ ናና ከቀደሙ እሳሆ አሆይ ናና ጃሎና በጣም ደስ አለኝ አሆይ ናና ከቀደሙ እሳሆን አሆይ ናና በለና በጣም ደስ አለኝ አሆይ ናና በለና የምየም ልጆች አሆይ ናና በለና መጡ መስ አለኝ አሆይ ናና በለና አሆይ ናና በሬውና አሆይ ናና በለና ናይራራ ደብርሷል አሆይ ናና በለና ከላይ ምን ተው አሆይ ናና ይሄን የአዲስ አመት ምክንያት በማድረግ ከአዲስ አበባ ዲያዳስ ተነስተታችሁ አንኮበር ቤተ መንግስት መጣችሁ እኔ ቤት ደስ መጣችሁ ይሄን በዓል ስላደረጋችሁልኝ ልጆቼ በጣም አመሰግናችኋለሁ በጣም ወዳችኋለሁ በተለይ ላሳለፍነው አመት ቀርቶ ደግሞ አሁን ወደምናሳልፈው አመት ወደ አዲስ አመት አድርሶን ሁላችሁም በሰላም አድርሷችሁ እኛንም አድርሶን እናንተንም በሰላም ደርሳችሁ ለመጫወትና ለመደሰስ ያብቃን ብያስባለሁ እኔ እዚህ ቦታ ላይ እኔ ቤት መጣችሁ ስትጫወቱ በጣም ከፍተኛ ደስታ ተሰምቶኛል ለመናገርም አማርኛው ያጥረኛል በጣም ነው ደስ ያለኝ በጣም ተደስቻለሁ መልካም የሥራ ዘመን ሆኖ የሚመጣውን አመት የደስታና
ብልጽግና ዘመን አድርሱ አድርጎላችሁ ሁላችንም በሰላም እንድንገናኝ ያብቃላ ያብቃችሁ ብዬ አመርቃችኋለሁ። ተባረኩ ልጆች፣ ወዳችኋለሁ። እሺ ልጆቼ፣ እኔም እንግዲህ ከአዲስ አበባ ድረስ ተንገላታችሁ መጣችሁ ልጆቼ፣ እንዲሁ እንዳከበራችሁኝ አዲሱ አመት ደግሞ በሰላም ያድርስልኝ እናቴ። አሜን። እግዚአብሔር ያክብርልኝ ልጆቼ። ተባረኩ ልጆቼ። ገለማይ ሰባው ገለማሆ ሰባውና ሰባውና ሰላም ውድ አርቲስት ቴሌቪዥን ተመልካቾች፣ እንኳን አደረሳችሁ። ይሄን አዲስ አመት ሞቅ ደመቅ ባለ መልኩ በዓላችንን ለማክበር ትላንትና ታሪካዊቷ አንኮበር ከተማ ተገኝተናል። ምን አይነት ደስ የሚል አቀባበል እንደተደረገልን አይታችኋል። ዛሬ ደግሞ በዓላችንን ቆንጆ ለማድረግ ገበያ ማየት ፈልገናል። ለዛም ደግሞ ከአንኮበር 15 ኪሎ ሜትር ርቃ የምትገኝ አልዩ አምባ የምትባል ታሪካዊ ከተማ ደርሰናል። አልዩ አምባ ውስጥ በጣም ትልቅ ገበያ አለ፣ እንዲሁም ታሪካዊ ከተማ ነች። እሷን ለመጎብኘት አንዳንድ እቃዎችን ለመግዛት እዚህ ተገኝተናል። ከአንኮበር ለየት ትላለች፣ ሙቀት አለ። አንኮበር ትንሽ ይቀዘቅዛል። እቃዎችን ለመሸመት ጓደኞቼ ኪያ፣ ትርሃስና ጄሪ አብሮኝ ይገኛሉ። ከዛ ባለፈ ስለ ከተማዋ ቆንጆ ማብራሪያ የሚያደርጉልን አቶ ሙልጌታንም ይዘናል። ሞቅ ደመቅ ያለ አቀባበል ያደረጉልንን ትዝታና ለማንም ይዘናል። እንግዲህ ወደ ገበያው አብረን እንገባለን። እስኪ የሚሆነው እንመልከት። መልካም አዲስ አመት፣ የትም እንዳትሄዱ ተከተሉ። ተመልካቾቻችን በድጋሚ እንኳን አደረሳችሁ። የበዓል ዝግጅት፣ የአውድ አመት ገበያ እንደዚህ አልዩ አምባ ሞቅ ደመቅ ባለ መልኩ እየተከታተል እንገኛለን። ቅድም እንደነገርኳችሁ አቶ ሙልጌታ አብሮኝ ይገኛል። ስለ ከተማዋ ብዙ እውቀት አለው። አንኮበርም ተወላጅ ነው። አንዳንድ ጥያቄዎች ጠይቀዋለሁ። እንኳን አደረሰ። እንኳን አብሮ አደረሰን። በዓል እንዴት ነው? በዓል ጥሩ ነው። እንግዲህ በዚህ አጋጣሚ ለመላው የኢትዮጵያ ሕዝብ እንኳን ለአዲስ አመት በሰላም አደረሳችሁ ላለሁ። እናንተንም እንግዲህ ከአዲስ አበባ ድረስ ይህን ፕሮግራም ወይም ይህን በዓል ከኛ ጋር ለመሳተፍ ስለመጣችሁ በመላው የወረዳው ህዝብ ስም እጅግ በጣም አድርጌ አመሰግናችኋለሁ። ያም እናመሰግናለን። በዓል እንዴት ነው? የበዓል ዝግጅት ምን ይመስላል? የአንኮበር ተወላጅ ነው ማለት ነው። ስለ አንኮበር እና ስለዚህ ገበያ አንዳንድ ነገሮችን ትነግረኛለህ ማለት ነው። በጣም ጥሩ። እንግዲህ ያው በነገራችን ላይ የአንኮበር በርካታ ታሪኮች የተከሰቱበት ቦታ ነው። ታሪካዊ ስፍራዎች ያሉበት ነው። ከነዚህ ስፍራዎች ውስጥ አንዱ አልዩ አምባ ነው። አልዩ አምባ ከተማ በጣም ጥንታዊት ከተማ ናት። የተመሰረተችው በ1260 ዓመተ ምህረት እንደሆነ ነው የሚነገረው። አልዩ አምባ የሚባለውን ስያሜዋንም ያገኘችው በዚያን ወቅት እዚህ አካባቢ አልዬ የሚባል አንድ አርጎባ ይኖር ነበር ማለት ነው እዚህ አካባቢ የአልዬ መንደር፣ የአልዬ ሰፈር፣ የአልዬ አካባቢ ለማለት አልዩ አምባ በማለት ስያሜዋን እስካሁን ድረስ እየተጠቀምንባት እንገኛለን ማለት ነው። በዚች አልዩ አምባ እንግዲህ ከአሁን በፊት ጥንታዊት የኢትዮጵያ በተለይም በስተ ምስራቅ በኩል የጉምሩክ ማዕከል ሆና ታገለግል ነበር ማለት ነው። ከሀገር ውስጥ ከደቡብ የሀገራችን አካባቢ የተለያዩ ቁሳቁሶች እየተያዙ በጥንታዊ የንግድ ስርዓት ማለት ነው የዘይላ ወደብ ድረስ በዚህ ንግድ ቁሳቁስ እየያዙ ይሄዳሉ። ከውጭ ደግሞ የተለያዩ ቁሳቁሶችን እየያዙ ለመካከለኛውም ለደቡብ የሀገራችን ክፍል እየያዙ የሚሄዱበት ሁኔታ ነበር ማለት ነው። እና የቀረጥ
ማዕከል የነበረችበት ቦታ ነበር ይሄ ቦታ ማለት ነው። ስለዚህ በጣም ጥንታዊት ናት። ሌላው በሮች አሏት። አልዩ አምባ ከሌሎቹ የወረዳችን ከተሞች ላይ የተሚያረጋት አንኮበር ያንኮበር መውጫ ማለት ነው። ምንጃር በር የሚባል አለ በዚህ አዋሽ በር የሚባል አለ። በተጨማሪ ደግሞ ጫኖ በር የሚባል አለ። እነዚህ አካባቢዎች ጋር ለመሄድ ከዚህ ይሄ ማዕከል ሆኖ በእነዚህ በሮች ነው ሰው የሚወጣው። አሁንም በእነዚህ በሮች እየተጠቀመ ነው ሰው የሚንቀሳቀሰው ማለት ነው። እና አልዩ አምባ እጅግ በጣም በርካታ ማህበረሰብ ያለባት አፋር፣ አርጎባ፣ አማራ በጋራ ተዋደው ተስማምተው የሚኖሩባት ከተማ ነች። በዓሉንም ለማክበር እንግዲህ እነዚህ አሁን የጠቀስኩልሽ ማህበረሰቦች እርስ በርሳቸው እየተደጋገፉ እየተጣራሩ ባህላቸውን እያንጸባረቁ አዲስ ዓመትንም ሌሎችንም የእስላምም የክርስቲያንም በዓል በጋራ ያከብራሉ። የዘንድሮ የእንቁጣጣሽንም በዓል በተመለከተ እንደዚሁ የተለያዩ ቁሳቁሶችን በመግዛት ያከብራሉ ማለት ነው። ለበዓል በሚሆንበት ሰዓት ደግሞ ለበዓል የሚያገለግሉ ቁሳቁሶችን ፍየል ሊሆን ይችላል፣ በግ ሊሆን ይችላል፣ ለእንስሳት ዶሮ ሊሆን ይችላል። የተለያዩ ለበዓል የሚያስፈልጉ ቁሳቁሶችን ይገዛሉ። ብርቱካን ሊሆን ይችላል፣ ትርንጎ ሊሆን ይችላል፣ ልዩ ልዩ ቅመማ ቅመሞች ሊሆኑ ይችላሉ። በተለይም በሴቶች በኩል የሚፈጸሙ የተለያዩ ለበዓሉ የሚያስፈልጉ ቁሳቁሶችም ሁሉም ነገሮች እዚህ ይገኛሉ። ከዚህ እየገዙ የሚጠቀሙበት ሁኔታ ነው ያለው። ከዛ ውጪ ቅድም እንስሳት ካልሽው ሌሎች አሁን አንኮበር ማናገኘው አንኮበር ከተማው ላይ ማናገኘው እዚህ ግን የምናገኛቸው ግመል የበረሃው መርከብ የሚባለው ማለት ነው። እንግዲህ እዚህ በስፋት ይጠቀሙበታል። አንደኛ ቦታውም ቆላማ ነው፣ ካፋርም ካርጎባም ጋር ስለሚዋሰኑ የተለያዩ ቁሳቁሶችን ለማጓጓዣነት ይጠቀሙባቸዋል እና እዚህ እናገኛቸዋለን። በብዛት ይኖራሉ እነዚህ ማለት ነው። እና በጣም ደስ የሚል አካባቢ ነው። አካባቢው ያው እንደ ማንኛውም ማህበረሰብ ለአዲስ ዓመት ወጣቶቹም ሴቶቹም ወንዶችም ዝግጅት አድርገው በዓሉን ለማክበር ለምሳሌ የበዓል ዋዜማ በሚሆንበት ሰዓት እንግጫ ይነቅላሉ። ያንን እንግጫ ጣራ ላይ ይሰቅላሉ። በማግስቱ ይጎነጉናሉ። ያንን የተጎነጎነውን ራሳቸው ላይ ያስራሉ። ተለያዩ ቁሳቁሶች ላይ መሶብ ላይ በፊቱ አጠራር በኋቃ የሚባል አለ። በኋቃ ላይ ሰፌድ ላይ እንትን እርቦ የሚባል አለ። እዚያ ላይ በዋናነት ደግሞ ገጠሩ ማህበረሰብ ደግሞ እቤቱ ምሰሶ ላይ ወይም ደግሞ ሰረገላ ላይ ያስራል። እንዲያውም አንዳንድ ጊዜ የሚባለው የቤቱን እድሜ ማወቅ የፈለገው የእንቁጣጣሹን ጉንጉን ይቁጠር ነው የሚባለው። እነዚህን ሁሉ ያደርጋሉ። ውሃ ይነከራሉ። በተለይ ሰሞኑን የእንቁጣጣሽ በዓል ከመምጣቱ በፊት ሌሊት እየተሄደ ውሃ ይነከራል። ሁሉም ግን የማይቀረው ነገር የእንቁጣጣሽ ዋዜማ ሌሊት ላይ ሁሉም ማህበረሰብ በውሃ በመታጠብ አሮጌውን ዘመን አስወግዶ በአዲስ መንፈስ አዲሱን ዓመት ለመቀበል ዝግጁ የሚሆንበት ሁሉ ባህላዊ ክንዋኔዎች አሉ ማለት ነው። እዚህ አንኮበር ወረዳ አልዩ አምባም ሌሎችም ቀበሌዎች ማለት ነው። በጣም ደስ ይላል። ትላንትና ነው እንግዲህ አንኮበር ከተማ የደረስነው። ልዩ የሆነ አቀባበል ተደርጎልናል። በዓልንም እዛው ለማሳለፍ ነው ያሰብነው። አሁን ግን አንድ ጥያቄ አይምሮዬ ላይ መጣልኝ። እቺ ከተማ ብዙ የሚያዋስኗት ብሔር ብሔረሰቦች አሉ እና እንዴት ነው በዓል የሚከበረው? የመዋረስስ ነገር አለ ወይ? እንደነገርከኝ አርጎባም አፋርም አቅራቢያ ነው የሚገኘው እና የመዋረስ ነገር አለ ወይ? አሁን ይሄ ቆላ ነው አይደለ? ከደጋው ጋር ትንሽ ለየት የሚያደርገው ነገር አለ ወይ? ደጋማው ማህበረሰብ ጋር ትንሽ ለየት የሚያደርገው ያው አለባበሱ ሳሳሳሳ ያሉ አለባበሶችን ነው የሚጠቀመው። እዚህ በዋናነት ደግሞ ለቆላማ ማህበረሰብ የሚሆኑ የአመጋገብ ስርዓቶችንም ነው የሚከተለው ማለት ነው። እዚህ ያለው ማለት ነው። ለምሳሌ እዚህ ያሉት የህብረተሰብ ክፍሎች በብዛት ለምግብነት አዘጋጅተው የሚጠቀሙት ማሽላ ለእንጀራ ማለት ነው። ማሽላ ጤፍ ሊሆን ይችላል። እዚህ አካባቢ ወደ ደጋማው አካባቢ ስትሄጂ ግን ስንዴንም ገብስንም ለእንጀራ ይጠቀሙታል ማለት ነው። ልክ እንደዚህ አይነት ልዩነቶች ሊኖሩ ይችላሉ በቆላማነቱ ምክንያት ማለት ነው። ከዛ ውጪ በዓልን በጋራ ከማክበር ጋር ተያይዞ በመጀመሪያ ደረጃ ራሱ የአማራው ማህበረሰብ እርስ በርሱ ያለው ለሌለው እየተረዳዳ እየተደጋገፈ ያለውን እየጠራ እየተጠራሩ ቤተሰብ ለቤተሰብ እየተቀራረቡ በአንድነት በዓል ያከብራሉ። አንድ እዚህ ደግሞ ተጨማሪ የአርጎባ ብሔረሰብ አለ አይደል? የአርጎባውን ብሔረሰብ ለክርስቲያን በሚኖርበት ከስጋ ውጪ ማለት ነው፣ ከስጋ ውጪ ያለውን ምግብ እየተጠቀሙ አብረው የሚመገቡበት ሁኔታ አለ። አስቦ አርጎባ ጎረቤት አለኝ፣ አርጎባ ጎረቤት አለኝ፣ ወዳጅ አለኝ ብሎ በማሰብ ለነሱ የሚጠቅም ስጋ ያልሆነ ተጠንቅቆ ምግብ ያዘጋጃል።
ምግብ ያዘጋጁ። በተመሳሳይ ሁኔታ ያርጎባን በዓል በሚኖርበት ሰዓት፣ በተለይ እስልምና በዓል በሚኖርበት ሰዓት ለክርስቲያን ጎረቤት አለኝ፣ ክርስቲያን ዘመድ አለኝ፣ ክርስቲያን ጓደኛ አለኝ በሚል ለክርስቲያን ከዚህ ከስጋ ውጪ የሆኑ ነገሮችን አዘጋጅቷል። በጣም ካለፈም ክርስቲያን ጓደኛ እንዲያዘጋጅለት አድርጎ ስጋ ሁሉ ከብት ገስቶ ፍየል ገስቶ በገስቶ ክርስቲያን ወገኑን የሚመግብ እስልምና ተከታይ ወይም ያርጎባ ብሔረሰቦች አሉ ማለት ነው። አፋርም በተመሳሳይ ሁኔታ ማለት ነው። እንደዚህ እየተደረገ እርስ በርስ ተዋደው የሚኖሩበት አካባቢ ነው ማለት ነው። ይሄ ነው እንግዲህ ኢትዮጵያ ማለት ደስ የሚለው ነገር ይሄ ነው። እሺ ተመልካቾቻችን በድጋሚ እንኳን አደረሳችሁ። እንግዲህ የበዓል ገበያው በተጧጧፈ መልኩ ቀጥሏል። እዚህ አልያምባ ላይ ገበያ ሰዓቱ እንዳልፍብንና ምንም ሳንገዛ እንዳልሄድ ወደ ገበያው ውስጥ እየገባን አንዳንድ ጥያቄዎችን ጠይቃለሁ። ድጋሚ ብዙ ጥያቄዎች ይኖሩናል፣ አብራችሁን ቆዩ። እሺ እናመሰግናለን። እንሂድ ወደ ገበያው እንግዲህ በዚህ ነው። አዎ የሴት ጌጣጌጦች ምን አሉ? በርካታ አምባር አለ፣ ቀለበት አለ፣ ልዩ የጆሮም የእጅም። አማን አይደለም ወይ ባላገሩ ይናፈቀኝ ደጉ ሰው ገራገሩ። አማን አይደለም ወይ ባላገሩ ይናፈቀኝ ደጉ ሰው ገራገሩ። አማን አይደለም ወይ ባላገሩ ይናፈቀኝ ደጉ ሰው ገራገሩ። ና ደስ ይላል። ያው ወደ ከክፍለ ሀገር ወጣ ባልሽ ቁጥር በርካታ ተፈጥሯዊ ነገሮችን ታገኛለሽ። በጣም ነው ደስ የሚለው። በጣም ብዙ ነገር እያየሁ የመጣሁት። እንኳን አደረሳችሁ፣ መልካም አዲስ አመት። ሙሌ እንግዲህ እዚህ አካባቢ ይሄ ትውፊታዊ ነገር አለው ወይ ቦታው ገበያው? እና ቅድምም እያጫወትከኝ ነበረ፣ እሱንም የነገርከኝ ነገር ለተመልካቾች ብትነግርልኝ ደስ ይለኛል። በጣም ጥሩ። እንግዲህ ያው አሁን ያለንበት ቦታ በነገራችን ላይ በዋናነት የገበያው ዋና ቦታ ነው። ሰፈሩም የሚባለው መደብር ተብሎ ነው የሚጠራው ማለት ነው። እንግዲህ እዚህ አካባቢ ከሌሎቹ በርከት ያሉ የተለያዩ ቁሳቁሶች የሚገኙበት ተራ ነው። ብዙ ጤፍ አለ፣ በርበሬ አለ፣ ልዩ ልዩ ቅመማ ቅመሞች አሉ፣ አትክልቶች፣ ፍራፍሬዎች የሚገኙበት ቦታ ነው። ከዚህ በስተጀርባችን የሚስተዋለው ማለት ነው። እና በጣም ብዙ ነገሮች አሉ። እንግዲህ እነዚህ ገበያ ልውውጡ በራሱ አንድ ትውፊት ሆኖ ሳለ፣ ከዚያ ውጭ ግን ያው ስለ በዓል ስለሆነ እያወራን ያለ ነው። የበዓል ላይ በተመረኮዘ በጣም ለየት ያለ ትውፊት ያለው እዚህ ምንድን ነው? ቅድም እንዳልኩሽ የእስልምናም የክርስትናም እምነት ተከታዮች እንደ ብሔርም ከመጣን ደግሞ የአማራም የአርጎባም የአፋርም ብሔረሰቦች አሉ አላልንም። እነሱ የአንዱ በዓል በሚከበርበት ሰዓት ሌሎችም አብረው የሚያከብሩበታል። ለምሳሌ ብንወስድ በክርስትና እምነት ተከታዮች በዓል በሚከበርበት ሰዓት የአረፋ በዓል ማለት ነው ሲከበር ሴቶቹ በዛፍ ላይ ገመድ ሰቅለው ዥዋዥዌ ይጫወታሉ። የሚገርመው ለአስር ተከታታይ ቀናት ማለት ነው። በጣም በሚገርም ሁኔታ አስር ቀን ሙሉ ወጥተው ዥዋዥዌ ይጫወታሉ። ሴቶች ወጣቶች ናቸው በዋናነት የሚጫወቱት ማለት ነው። እዚህ ላይ እስልምና እምነት ተከታዮች ብቻ አይደለም ወጥተው የሚጫወቱት፣ የክርስትና እምነት ተከታዮች የሆኑ ወጣት ሴቶችም ወጥተው ይጫወታሉ ማለት ነው። እዚያ ቦታ ላይ ይገርም ራሳቸው ገምደው ሰርተው አዎ፣ በዚያ ላይ ዥዋዥዌ እያሉ ስለ አረፋ እያወደሱ ይጫወታሉ ማለት ነው። እዚያ በዓል ውስጥ የክርስትና እምነት ተከታዮችም አሉ። በተመሳሳይ ሁኔታ የፋሲካ በዓልን በሚኖርበት ሰዓት እንደዚሁ የእስልምና እምነት ተከታዮችም አብረው ሆነው ለፋሲካም በነገራችን ላይ ወደ ማታ አካባቢ ላይ ለተከታታይ 8 ቀናት ማለት ነው የተለያዩ የአካባቢ ባህል ጨዋታዎች ይጫወታሉ ክርስቲያኖቹ ማለት ነው። እዚህ ጨዋታ ውስጥ ሙስሊሞቹ ይሳተፋሉ። ስለዚህ እንደዚህ አይነት በጣም ደስ የሚል የተዋሃደ የሚመስል ፍቅራቸውን አብረው የሚገልጹበት ትውፊት አለ ማለት ነው። እና በጣም ደስ የሚል ማህበረሰብ ያለበት ቦታ ነው ማለት ነው። ስትነግረኝ ምን አስታወስኩ? አዲስ አበባ ውስጥ አሁን ለሴቶች ተብሎ የተወሰነን ጨዋታ ወንዶች ተደብቀው ይጫወታሉ። እኔም ሆያው እየጨፈረ ያለ የዥዋዥዌ ነገር እንዴት ናት? ተደብቀ ያሳልት ዥዋዥዌ። በጣም እንደ አጋጣሚ ሆኖ እኔ ራሱ የትውልድ ቦታዬ እዚህ ከተማ ባይሆንም ማለት ነው፣ ሌላ ሀራምባ የሚባል ከተማ አለ። አርጎባም አማራም ወይም እስላም ክርስቲያንም ያለበት ቦታ ነው። እና ቅድም እንደነገርኩሽ ሴቶች ናቸው በዋናነት ዥዋዥዌ ጋር የሚጫወቱት፣ ግን እኛ ልጆች ሆነን ሴቶች የሚጫወቱበት ዥዋዥዌ ላይ ጭምር ተደብቀን እየተወዛወዝን ተጫውቼ አውቃለሁ። ሳንታይ ነው። የወንዶቹ ደግሞ በኳስ እንደዚህ ምትትቶሽ የሚባል አለ። በሆነ ርቀት ላይ አንድ ሰው ይቆማል፣ ሲወረወር የቀለበ ይመጣና ይመታል። እንደዚህ አይነት ጨዋታዎች ነው በብዛት የምንጫወት የነበረው ወንዶቹ ማለት ነው። የአረፋ ጊዜ እኔ ክርስቲያን ነኝ ለምሳሌ ይህን የምጫወተው ለአረፋ ጊዜ ነው ለሙስሊም ጓደኞቼ ጋር ማለት ነው።
እነሱም ለፋሲካ ሲሆን አብረውኝ ይጫወታሉ። በጣም በሚገርም ሁኔታ ማለት እና እንዲህ አይነት ልብ ለልብ የተገናኘ ነገር ነው። እንግዲህ ምን አልባት አሁን ነባራዊ ሁኔታውን ስናየው ትንሽ ከዚህ ፈንገጥ ያለ ይመስላል። መልሰን ግን ይሄን አምጥተን መፍትሄ ማግኘት አለብን ለሀገራችን ማለት ነው። ይሄ አመት እንግዲህ ይሄን አይነት አንድነት፣ ፍቅር፣ ሰላም የሚመጣበት አመት መሆን መቻል አለበት ማለት ነው። በአጠቃላይ በኢትዮጵያ ውስጥ ማለት ነው። ይሄ ነው የኛ ትክክለኛ የኢትዮጵያዊነት መገለጫችን ማለት ነው። ይሄ እንግዲህ ያገናኘን ሰው በሰው በመሆናችን ነው እንጂ እንደ እስልምና ብቻ ቢሆን ኖሮ የእስልምና እምነት ብቻ የክርስትናን እምነት ብቻ እናከብር። ግን በውስጣችን ሰዎቹና ሰዎቹ ስለምንዋደድ እነሱ ይጫወቱን ጨዋታ፣ ክርስቲያኑ ሄዶ ይጫወታል፣ እስላሙ ይጫወታል። ይሄ ለኢትዮጵያ በጣም የሚያስፈልጋት ነው። መጥቶ እንዲመጣም ትላልቅ ሰዎች መምከር አለባቸው፣ የሃይማኖት አባቶችም መጸለይ አለባቸው ማለት ነው። ለአዲስ አመት ግን እንደዚህ አይነት ነገር በስፋት በአገራችን እንደገና ተመልሶ እናይበት እንዲሆን እንመኛለን ማለት ነው። እኔም እዚህ በመገኘቴ እድለኛ ነኝ። አገራችን ውብ፣ ባህላችን ድንቅና አስገራሚ ነው። እዚህ በመገኘቴ በጣም እድለኛ ነኝ። መልካም አዲስ አመት። የትም እንዳትሄዱ ጓደኞች፣ የት እንደሄዱ አላውቅም። እቃቸውን እየሸመቱ ነው የሚሆነው። አዎ እየገበዩ ነው የሚሆነው። ፈልጋቸው እኔ ተመልሼ እመጣለሁ። መልካም ቆይታ። እሺ እኛም ቅድም እገዛለን ያልሽው ማን አንቺ አብረሻቸው እየገዛ እንገዛለን። በቃ ምንም ችግር የለም። ውድ አርቲስት ቤተሰቦች በድጋሜ እንኳን አደረሳችሁ ያልኩኝ። ካንኮበር የተወሰነ ኪሎ ሜትር ተጉዘን መተን አልዩ አምባ ገበያ ላይ ነው ያለ ነው። እዚህ ገበያ ላይ ከተለያዩ ቦታዎች መጥተው ይገበያያሉ። ከአፋር፣ ካርጎባ፣ ከራሱ ካንኮበር እና ከተለያዩ ቦታዎች መጥተው ግብይትን ያደርጋሉ። እዚህ አካባቢ ላይ ለአዲስ ዓመት የሚያስፈልገንን መንፈስ አይቻለሁ። እኔ ከተለያየ ቦታ መጥተው ጉራማይሌነታችን ሳይገድበን ጉራማይሌነት ህብር ሆኖን ቀለም ሆኖን የሚያምር ነገር ሰጥቶን አይቻለውና ለአዲስ አመት ደግሞ እሱ መንፈስ የሚያስፈልግ ይመስለኛል። በአዲስ ነገር መታደስ፣ በቀና ነገር መታደስ፣ ያለምንም ቂም እንደዚህ እምር እንዳለን ውብ እንደሆነን የምንቀጥልበትን መንፈስ ተምሬያለሁ። አሁን ከጓደኛዬ ጋር ሄጄ ቁሳቁሶችን የምንሸምትበትን ቦታ አሳያችኋለሁ። አብራችሁን ቆዩ። ትዝብት ሳሌ ከላይ ከሸምኖ ሰማያችን ለብሷል ባንዲራ እንደ ጃኖ የቢጫ ወርቃ ግህ የእግዚአብሔር ስጦታ ሰንደቅ ዓላማሽ ከፍ አርጊው በደልታ ሃሎ አዲስ አበባ ሃሎ ወደ አገሬ ልግባ ቶሎ ሃሎ አዲስ አበባ ሃሎ ወደ አገሬ ልግባ ቶሎ የቂምር ሸንተሎ ቶሎ ሃሎ የቂም ሸንተሎ ቶሎ ሃሎ መታረቅ ነው ቶሎ በልታረቅ ቶሎ በልታረቅ ቶሎ በልታረቅ ቶሎ በልታረቅ ቶሎ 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 ተመልካቾቻችን ባልዩ አምባ የነበረን የግብይት ቆይታ ተጠናቋል።
አልዩ አምባ በጣም ሙቀት ናት። ሙቀቱንም ተቋቁመን ለበዓል የሚያስፈልገን ነገር ጌጣጌጥም አልባሳትም ገዝተን ጨርሰናል። ልብሱን ግን አናሳያችሁም። ነገ ሽብርቅ ብለን ሞቅ ብለን ታዩናላችሁ። አብራችሁን ቆዩ። መልካም ጊዜ። ሆብለን መጣን ባልንጀሮቼ ግቡ በተራ አንድ በመሆን ሀገር እንስራ። ሆብለን ባልንጀሮቼ ግቡ በተራ አንድ በመሆን ሀገር እንስራ። እንኳን ለኢትዮጵያ ለውዷ እናቴ አቅሜ ፈተን ይዛል ጉልበቴ። እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጃራለ ኮከብ ቁጥር ኮከብ ቁጥር ስገባ ቤቴ ትቆጣኛለሽ የእንጀራ እናቴ። አደይ የብር ሙዳይ ኮልል በይ አደይ የብር ሙዳይ ኮልል በይ ሽት ያበባ ሽት ያበባ ሽት ያበባ ስትለኝ ከርማ ጥላኝ ጠፋች በምሌ ጨለማ። እንኳን ለኢትዮጵያ ለውዷ እናቴ አቅሜ ፈተን ይዛል ጉልበቴ። አላት ቃል ኪዳን የተስፋ ምድር ብትፈተን ቆመች በፍቅር ታየኛው ዳመጭሱ ታየኛው ዳመጭሱ ሰላም ፍቅር ይላል መንፈሱ ታየኛው ዳመጭሱ። እንኳን ለኢትዮጵያ ለውዷ እናቴ አቅሜ ፈተን ይዛል ጉልበቴ። አላት ቃል ኪዳን የተስፋ ምድር ብትፈተን ቆመች በፍቅር ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጃራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ ትቆጣኛለሽ የእንጀራ እናቴ። አደይ የብር ሙዳይ ኮለል በይ አደይ የብር ሙዳይ ኮለል በይ አደይ
ቻሉ ልጆቼ ተባረኩ። አሜን። ገዩን ለሰላም ለፍቅር ያርገው። ልጆቼ ተባረኩ። አሜን። መጪውን ዘመን የሰላም የደስታ የብልጽግና ሰላም አድርጎ መታችሁ ደግሞ እንዲሁ ተገናኝተን እንድትጨፍሩ ያብቃን። አሜን። ለውሃ መሰግናችኋለሁ ልጆች። እንኳን አብሮ አደረሰን። እንኳን አብሮ አደረሰን። እንኳን አብሮ አደረሰን። ዳቦውን መያዝ እንጂ እንግዲህ የተከበራችሁ ተመልካቾቻችን የ2014 የእንቁጣጣሽ ልዩ ዝግጅታችን ከአንኮበር ሞቅ ደመቅ እንዳለ ቀጥሏል። አሁን ደግሞ ከሰሜን ሸዋ ዞን ባህልና ቱሪዝም መምሪያ ኃላፊ ከወይዘሮ ትግስት ጋር ነው ያለነው። እሷን ጋር ከእሷ ጋር አንዳንድ ጥያቄዎች እየተጠያየቅን እንቆያለን። ወይዘሮ ትግስት እንግዲህ ለአዲስ ዓመት መልካም ምኞትሽን ግለጭና ወደ ጨዋታችን እንቀጥላለን። እሺ፣ አመሰግናለሁ። ያው እንግዲህ መልካም ምኞት ለ2014 ሰላም አደረሳችሁ። በዓላችን እንግዲህ ስኬታማ እና ከተለያዩ ነገሮች ብዙ ነገሮችን ተምረን ወደ ተግባር የምንፈጽምበት አመት እንደሚሆን አልጠራጠርም ማለት ነው። እንግዲህ ወይዘሮ ትግስት አንቺንም ስላገኘንሽ በጣም ደስ ብሎናል። እኔና ጓደኞቼ ወደዚህ ወደ አንኮበር ከተማ ስንመጣ የመጣንበት ምክንያት አለ። አንኮበር በጣም ትልቅ ከተማ ነች። ጥንታዊት ብዙ ታሪክና ቅርሶች ያሉባት ሀገር ናትና የተወሰነ ነገር ብናውቅና እኛም ደግሞ ለተመልካቾቻችን ብናደርስ ብለን የመጣ ነው። አንቺ ደግሞ እንደ ባህልና ቱሪዝም ኃላፊነትሽ የምታስተላልፊ መልእክት ካለ፣ ለምሳሌ አሁን አንኮበር ላይ ምን ያህል የቱሪዝም መስህቦች አሉ፣ ምን በምን ሁኔታ ላይ ምን እየተደረገ ነው ያለው፣ ትንሽ ስለሱ እናብራና ደግሞ እንቀጥላለን። እሺ፣ አመሰግናለሁ። ያው እንግዲህ ዛሬ የተገኘንበት ቦታ በአንኮበር ወረዳ ጨፋ ቀበሌ ይባላል። እንግዲህ አንኮበር መነሻውና መድረሻው የመጀመሪያውና ዋነኛው የእምዬ ምኒልክ መናገሻ ከተማ የነበረ ጥንታዊ ከተማ ግን ደግሞ በተለያየ ዘመን በተለያየ ጊዜ በሚፈለገው መልኩ ያለማ፣ አሁን ላይ ደግሞ በጣም ብዙ ስራዎች እየተሰሩ ብዙ መነቃቃቶች አሉ፣ ብዙ ፕሮሞሽኖች ተሰርተዋል። ብዙ የሀገር ውስጥም የውጭ ሀገር ቱሪስት የሚመጡበት ሁኔታ ነው ያለው። ከቅርሶች አንጻር ስንመለከት በቋሚም ይሁን በተንቀሳቃሽም ይሁን በታሪካዊም ይሁን በሃይማኖታዊም ይሁን አጠቃላይ ካለው ወረዳዊ ሀብቶች ውስጥ አብዛኛውን ፐርሰንት የሚይዘው የነገስታት ቅርሶቻችን ጥንታዊ ዘመን ተሻጋሪ የሆኑ ለትውልድ ትውልድ መተላለፍ የሚችሉ እና ዘመን ተሻጋሪ ጥቅም ሊሰጡ የሚችሉ በጣም በርካታ ቅርሶች አሉት። ይህን ቅርሶች ደግሞ ለዓለም ለማስተዋወቅ ለማስጎብኘት ሰፊ ስራዎች እየተሰሩ ነው ያሉት እና አንኮበር እንደ ስሟ በጣም ብዙ የሚገኝ መናገሻ ከተማ የሆነች አሁን ብዙ ተስፋ ሰጪ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው እና ብዙ ቅርሶች ብዙ ባህላዊ ትውፊቶች የሚከወኑበት አካባቢ ነው ያለው። በዚህም ቦታ በተለይ የአዲስ ዓመትን አስመልክቶ በዚህ ቦታም ቀረጻ መደረጉ ብዙ ታሪኮችን ባህሎችን አውቀን የበለጠ ወጣቱ ትውልድ ይሄን ቦታ እንዲያውቀው እንዲጎበኘው እድል የሚፈጥር ስለሆነ አመራጣቸው ጥሩ ነው የሚል ሀሳብ ነው ያለኝ። እኛም እንግዲህ በአንኮበር የአጼ ምኒልክ ቤተ መንግስት ነው ያረፍነው። እዛ ያሳለፍናቸው ቆይታዎች በጣም ደስ ይላሉ። አሁን ልክ እንደዛ እንደ ሎጁ ያለ እንደ ምኒልክ ቤተ መንግስት ያለ ሌላ የሚጎበኝ ምን አላት አንኮበር?
አው ከቤተ መንግስቱ ያው የመጀመሪያ የነበረውን ቅርሳስ መስሎ የተሰራ ብዙ ጊዜ የውጭ ሀገር ቱሪስቶች የሚያርፉበት ያጉር ቱሪስቶች የሚያርፉበት ትልቅ ሀብት ያፈራ ያለ ነው። በዚህ ተወዳዳሪ የሚሆን ሌሎች ሎጆች መገንባት አለባቸው። በፕሮሰስ ላይ ያሉ በጣም ቦታ የወሰዱ ባለ ሀብቶች አሉ። በተጨማሪ ደግሞ ዝቅ ብላችሁ በተለይ ሙዚየም ደረጃውን የጠበቀ ሙዚየም ተሰርቷል። እሱ አንድ የጉብኝት ማዕከል እንዲሆን ይፈልጋል። ቅድም እንዳልኩሽ አንኮበር ላይ ብዙ ታሪካዊ፣ ብዙ ሃይማኖታዊ፣ ብዙ የነገስታት ስጦታዎች የነበሩ በጣም ብዙ ቅርሶች አሉ። እነሱ ቅርሶች ወደ አንድ ማዕከል ሆነው ለጉብኝት ክፍት የሚሆኑበትን መንገድ ለመፍጠር የሙዚየም መገንባት ስራ ተጀምሯል። አሁን በቅርብ ስራ የሚጀምርበት ሁኔታ እንፈጥራለን ማለት ነው። ጥሩ። እንግዲህ ደግሞ ያው አዲስ አመት እንደመሆኑ መጠንም ደግሞ ያው አንኮበር ላይ በዓል ሲመጣ፣ አዲስ አመት ሲመጣ፣ እንቁጣጣሽ ሲመጣ የሚደረጉ ባህልና ቱሪዝም የሚያውቃቸው ጨዋታዎች ይሁኑ ስርዓቶች አሉ ወይ ልናውቃቸው የሚገቡ? ያው እንቁጣጣሽ እንግዲህ በኢትዮጵያ ታሪክ ውስጥ በኢትዮጵያ በሁሉም አካባቢዎች ይከበራል፣ ይታወቃል። አዲስ አመት በኢትዮጵያ በብዙ ቦታዎች የሚከበር ነው። በሰሜን ሸዋም ስናከብር በጣም በብዙ ባህላዊ ትውፊቶች፣ ታሪኮች የሚከበር በዓል ነው። በተለያየ ወረዳዎች የተለያየ አይነት አከባበር ስርዓት የሚከወንበት ሁኔታ ነው ያለው። ከአባቶቻችን ሲወርድ ሲዋረዱ የመጡ ወጣቱ ትውልድ የሚከውናቸው የተለያዩ የባህላዊ ትውፊቶችና ኢቨንቶች የሚከናወንበት ዞን ነው ማለት ነው። እሺ፣ አንድ ጥያቄ። እንግጫ የሚባል ነገር አለ። አሁን መስከረም ሲመጣ ሴቶች የሚነቅሉት ቄጠማ አለና እንግጫ ወይም ሙጥሽ የሚባል ታውቂያለሽ? አዎ። ሙጥሽና ስለ ሁለቱ እስኪ ልትነግሪን የምትችው ነገር ካለኛ የተወሰነ ነገር አውቀናል፣ ግን የበለጠ ደግሞ ለተመልካቾቻችንም ግልጽ እንዲሆን እስኪ ስለ ሙጥሽ ወይም ደግሞ እንግጫ ስለሚባሉ ነገሮች። በጣም አሪፍ። የእንግጫ ነቀላ በዞናችን በተለያዩ ወረዳዎች በሁሉም ወረዳዎች በሚባል ደረጃ ይከበራል ማለት ነው። እና ምንድነው ዞናችን በየአካባቢው የተለያየ አይነት ባህላዊ እሴት ትውፊት ስላለው ለምሳሌ በመንዝ ክላስተር መንዝ አራቶቹ መንዝ ግሸን ጨምሮ በዛ አካባቢ የሚከበረው በተለይ እንግጫ ነቀላ ላይ ነው ፎከስ ልማረገው። እሱ አካባቢ ላይ የእንግጫ ነቀላ ስርዓቱ በዋዜማው ጀምሮ ይነቀልና ያገቡትም ያላገቡትም ወጣቶች ይነቅሉና ቄጠማ ነው ቀጤማ ነው ይነቅላሉ። በማግስቱ ለምሳሌ ቤት ላይ የተለያዩ መሶብ ላይ በረከት አዲስ አመት ይግባልን የሚል አባቶች ምናምን እየመረቁ በቤት ውስጥ በሚገኙ መሶብ የተለያዩ አይነት እንትኖች ላይ የሚታሰርበት ሁኔታ ነው ያለው። መስከረም የታሰረው መስከረም 17 ላይ ደግሞ ድምር ሲመጣ መልሶ ያቃጥሉታል ማለት ነው። ቄጠማውን ወስደው መሰዋቸው ላይ ያስሩታል ይቆያል። እንትን ላይ መንትን መቀን ነው ምሰሶ ነው ይባላል። መቀን ላይ ያስሩታል፣ መሶብ ላይ እንደዚህ ወራጅ እንትን ላይ ያስሩታል። ልክ ደግሞ 17 ሲመጣ ደግሞ አይበቃል በሚል ለዛኛው የሽግግር አይነት አድርገው የሚያቃጥሉበት ሁኔታ አለ። በመንዝ አካባቢ ላይ በተመሳሳይ በቡልጋ ክላስተር በምንለው በየወረዳው የተለያየ አይነት ስለሆነ ቡልጋ ክላስተር ላይ በጣም እየሰሩ ለምሳሌ ከቡልጋ ክላስተር ውስጥ አንዱን ሀገረ ማርያም ብናነሳ ሀገረ ማርያም በዋዜማው ልጃገረዶች ብቻ ናቸው ተሰብስበው ሩቅ መንገድም ቅርብ መንገድም በሚገኝበት አካባቢ ሄደው ያንን እንግጫ ይነቅሉና ሳር ቤት ውስጥ ያሳድሩትና ጠዋት ላይ በየቦታው ቤት እየመረጡ የሚሰጧቸውን ታሳቢ በማድረግ ገንዘብ ይሰጧቸዋል፣ ዳቦ ይሰጧቸዋል። እየጨፈሩ የሚያዜሙት ነገር አለ። የሚያዜሙት አበባዮሽ ምናምን ታውቂዋለሽ ነው ዝርዝር ነገር አበባዮሽ ነው። አዎ፣ አበባዮሽ ምናምን እየዘፈኑ ሙሉ ቀን ሽልማት ይሰጣሉ። ከዛ ማታ አካባቢ ላይ የሀገር ሽማግሌ ተመርቀው አመት አመት ያደርሳችሁ ምናምን ተብለው ማታ ላይ ያገኙትን ሳንቲም ሽማግሌ ያከፋፍላቸዋል ማለት ነው። ዳቦም በቀን በጋራ ሲበሉ የነበሩበት አይነት አለ። ይሄ ብቻው እስካሁን አለ ይኖራል አለ? አዎ አለ። በሀገረ ማርያም አካባቢ በቡልጋ ክላስተር እንዲህ አለ። አዎ፣ በተመሳሳይ በመራቤቴ ክላስተር መራቤቴም አካባቢ ላይ እንደዚሁ ያገባም ያላገባም ሳይመረጥ ወጣቶች ሰብሰብ ብለው እንግጫውን ይነቅላሉ፣ ያሳድራሉ። ልክ እንደ መንዙ ሁሉ የተለያየ ምሰሶ ላይ መሶብ ላይ ምናምን ያስሩትና ልክ ድምር ሲመጣ ያው እንግጫ እንግዲህ ሲባል እኔ እንደሰማሁትም የሴቶች የነጻነት ቀን ነው ይባላል። በቃ ወጥተው ቄጠማ ቀጥፈው የሚደሰቱበት የዛን ቀን ብዙ ትዕዛዝም ጫና ምናምን ነጻ ፍሪ ይሆናሉ፣ ፍሪ የሚሆኑበት ቀን ነው። እንደ ተሰባስበው
የበለጠ አንድነታቸው እንዲጠናከር ለአዲስ አመት ተስፋ የሚሰንቁበት አይነት ስለሆነ እንደዚህ አይነት ኢቨንቶች አሉና መሃል ላይ የተወሰነ የመረሳት አይነት ነበር። አሁን ላይ ግን እንደ ሰሜን ሸዋ ዞን ባህልና ቱሪዝም መምሪያ ይሄ መልካም ሲት ስለሆነ የበለጠ አንድነትን የበለጠ ፍቅርን የበለጠ ትልቅ ተስፋን የሚሰንቅ አይነት ስለሆነ ይሄንን የበለጠ ለማጠናከር በተለያዩ የመረጃ ማሰባሰብ የዶክመንቴሽን ስራዎች እየሰራን እንገኛለን። ይሄን ነው በአብሮነት ተሰብስበው በቀጣይ የሰፈር ልጆች አብሮ ያደጉ ልጆች ተሰብስበው ቄጠማው እየቀጠፉ በየቤቱ ሲያስሩ ምናምን ያለው ስርዓት እኮ አንድም ጓደኝነትን ትስስርን አላ ይሄ አንድነትን የሚያሳይ ነውና መቀጠልም ያለበት ባህል ነው። እንደገና እዚሁ አንድ ጥያቄ ብጨምርልሽ እዚሁ አንኮበር ላይ ቤተ መንግስት አለ ብለናል። አጼ ምኒልክ ቤተ መንግስትና እያየ ነው ነበረ ቆንጆ ነው ያለበት ታራ ከፍታ ላይ ነው ያለው ደረጃው በጣም ደረጃው ነው አድካሚ ነውና የሚፈትን ነው። ቤቶቹ ላይ ስናይ ግን እኔ ካየሁት ብነግርሽ ወደዛ ዘመን የሚወስዱ እቃዎች የሉም። ሎጁ ቆንጆ ነው ያምራል ግን የገጠሙለት በሮች ወንበሮቹ የሚቀርቡት ብርጭቆች ቁሶቹ ለምን ወደዛ ዘመን የሚወስደን አይሆንም? ከተማ ውስጥ የትኛው ቦታ ላይ የምናያቸው እንዲሆን ለምን ተፈለገ? እንደ ባህልና ቱሪዝም ደግሞ የእናንተ ኃላፊነት ነው ብያስባለሁ ይሄን ነገር ማድረግ የወጣው ወጪ ወጥቶም በጀት ተመድቦለት ምክንያቱም ይሄ ቱሪስት ይመስል በአለም እየተዋወቀ መተን ሁሉም ሰው ላይ ሊጎበኘው የሚገባ ቦታ ነው። እሱ ላይ ምን ታስባላችሁ? አዎ በጣም ያልሽ በጣም ትክክለኛ ሀሳብ ነው እቴ። ምክንያቱም አንዱ ወደ ኋላ ተመልሰን አባቶቻችን ምን ሲጠቀሙ ነበር የሚጠቀሙበት ማቴሪያል ምንድነው ያሁኑ ዘመን ትውልድ ምንድነው ከዛ መማር ያለበት እንዴት ማስፋት አለበት የሚለው ነገር ላይ በተለይ ባህላዊ መገልገያ ቁሳቁሶችን ወደ ነበሩበት መመለስ ትልቅ የቤት ስራ እንደሆነ ነው እኛም የታዘብነው አንቺም እንደታዘብሽው እኔ በተለያየ ለምሳሌ አዳዲስ ቤቶች ሲሰሩ ጭምር ሙሉ ዲዛይናቸው የድሮን ስዕል ሊያሳይ በሚችል አግባብ መሆን መቻል አለበት። በአይዲያ ደረጃ ይሄንን እኛም በአለው አጋጣሚ ሁሉ ለአማሮቻችንም ለህዝቡም እየነገርን ያለ ነው። ይሄ ታሪክ ተቀባዩ ትውልድ ደግሞ ሙሉ ታሪኩን መጀመሪያ ማወቅ አለበት። እምዬ ምኒልክ ምንድነው ሲጠቀሙበት የነበረው ባህላዊ ቁሳቁስ እንዴት ነው አገልግሎት ሲሰጡበት የነበረውን ሚል ማስፋት አለበት። ይሄ ላይ ምንድነው እየተሰራ ያለው? ለምሳሌ እዚህ ቦታ ላይ አንድ ቱሪስት በተለይ ውጭ ሀገር ቱሪስቶች ሲመጡ እዚህ ቦታ ላይ ባህላዊ ለምሳሌ እንዴት እርሻ እንደሚታረስ፣ እንዴት ዳቦ እንደሚጋገር፣ እንዴት እንደሚፈጭ፣ እንዴት እንደሚታረስ ፕራክቲካል ማንኛውም የመጣ ቱሪስት ይሄን ፕራክቲካል አድርጎ ልክ ዛሬ እንደዚህ እንደምታየው በተለያየ ገጠር አካባቢ ሄዶ የሚከወነውን ክዋኔ አውቀው ተረድተው የሚመለሱበት አይነት ስርዓት እየተፈጠረ ነው ያለው። ግን ደግሞ ግንባታዎች ላይ ሁለተኛ ትልቅ ስራ ነው የሚጠበቀው። ይሄን አጠናክረን እንቀጥላለን። የሚቀጥለው ዙር ስንመጣ የአጼ ምኒልክ ቤተ መንግስት በተሻለ እናየዋለን ብዬ አስባለሁ። ያው እኛም አንድም እንደዚህ አይነት ስራዎች ሲሰሩ ለውጦችም የሚመጡ ጭምር ነው አይተን ያደነቅ ነው እንዳለ ክፍተቶችም ካሉ ደግሞ ይሄን ብናደርግ እንዲህ ቢደረግ ዞሮ የሀገራችን ውበት የምናሳይበት ታሪካችን የምናጎላበት ነው ብዬ ስለማስብ ነው። ለአዲስ አመት እንቁጣጣሽ እንኳን አደረሳችሁ ማለት የምትፈልጊያቸው ሰዎች ካሉ? አመሰግናለሁ። እንግዲህ ለአዲስ አመት በማስተላለፍ የምፈልገው መልእክት መላው የኢትዮጵያን ህዝብ በሀገር ውስጥም በውጭ የምትገኙ መላው የኢትዮጵያን ህዝቦች እንኳን ለአዲሱ አመት በሰላም አደረሳችሁ ነው ማለት የምፈልገው። 2014 እንግዲህ የሰላም የአንድነት የፍቅር ዘመን እንዲሆን እመኛለሁ። ሁላችንም በተለይ ይታወቃል አሁን ያለው ነባራዊ ሁኔታ ይሄንን ቀልብሰን በአንድነታችን በሰላማችን ጉዳይ የጋራ ይዘን የምንንቀሳቀስበት ዘመን እንዲሆን እመኛለሁ ማለት ነው። እሺ፣ በጣም ነው አመሰግነው። በአርትስ ቲቪ ስምና እንደኛዎችና የኛዎች አብረን የመጣንበት ጉዞ ነው። በሁሉም ስም በጣም ክብረት ይስጠልን። መልካም አዲስ አመት ላንቺም ለቤተሰቦችሽ ይሁንልሽ። እናመሰግናለን። ውድ አርቲስት ቤተሰቦች፣ አንኮበር ላይ ተገኝተን የምናስተላልፈው የበዓል ፕሮግራም ሞቅ ደመቅ ብሎ እንደቀጠለ ይገኛል። አሁን አንድ እንግዳ አጠገብ ያሉ፣ እስኪ ራስህን ለተመልካች አስተዋውቅልን። አመሰግናለሁ። ስሜ ፈለቀ ምህረት እባላለሁ። የአንኮበር ወረዳ ባህልና ቱሪዝም ጽህፈት ቤት ኃላፊ ነኝ። እሺ ፈለቀ፣ ስላገኘሁ በጣም ደስ ብሎኛል። እንግዲህ ስለ አንኮበር ሲነሳ አንኮበር ቤተ መንግስት ነው ቀድሞ ልባችን ውስጥ የሚመጣው እና ይሄ ቤተ መንግስት እንዴት ተመሰረተ የሚለውን ነገር ትንሽ ብታብራራልን። አመሰግናለሁ። አንኮበር እንግዲህ
በ333 ዓመተ ምህረት በኢኮኑ አምላክ እንደተቆረቆረ ይነገር ዋና ከተማነት የምትታወቀው ግን በ1262 በአብርሃ ወአጽብሃ ዘመነ መንግስት ነው። ከዚያን ዘመነ መንግስት ጀምሮ 38 ነገስታቶች ነግሰውባታል። ስልጣኔም እዚህ አካባቢ ላይ በስፋት እንደተሰራ ታሪክም ይናገራል። ወነታውም ይሆን በ15ኛ ክፍለ ዘመን ወዲህ አማሃየስ አስፋወሰን ወሰን ሰገድና ሳህለ ስላሴ ኃይለ መለኮት ምኒልክ እነዚህ 6 ነገስታት ሳህለ ስላሴ እዚህ አካባቢ ላይ የሸዋ ነገስታት ሆነው አገልግለው እዚሁ ቤተክርስቲያን ላይ አጽመ ርስታቸውም እዚህ ተቀብሮ ይገኛል። የምኒልክ ያው ንጉሰ ነገስት የመሆን ፍላጎት ስለነበራቸው ከዚህ ተነስተው እንጦጦን መስርተዋል። ያው እንጦጦ አካባቢ ላይ እንደተቀበሩ ነውና ስለዚህ እዚህ አካባቢ ላይ የምኒልክ በርካታ የቤተ ክህነት ትምህርትም ያሰጡ ነበር። እዚህ በሳህለ ስላሴ ዘመነ መንግስት ጀምሮ ያው ዘመናዊ ትምህርት አሁን እንላለን እንጂ ዘመናዊ ትምህርት ይሰጥ የነበረው በእኛ ሳቢ ቀደም ሲል ነበር። ትምህርቱ በአራት ደረጃ ተከፍሎ ይሰጥ ነበር። እዚህ ቦታ ላይ ምን ተብሎ የንባብ ትምህርት፣ የዜማ ትምህርትና የቅኔና የመጽሐፍት ትምህርት ቤት በአራት ረድፍ ተከፍሎ ይሰጥ ነበር። እዚህ አካባቢ ላይ ለሶስት አመት አገሪቷን ሊያስተዳድሩ የሚችሉ ነገስታቶች ለሶስት አመት ይሰለጥናሉ። ሰውን እንዴት ማክበር እንዳለባቸው፣ እንግዳ እንዴት መቀበል እንዳለባቸው፣ ባለጉዳይ እንዴት ማስተናገድ እንዳለባቸው። እዚህ ቦታ ላይ የተማሩ ሰዎች ነበሩ የአገሪቷን ገዢ መሆን የሚችሉት እና ስለኔምና ትልልቅ ባለስልጣን የሚሆን ይመስላቸው። 7 ሚኒስትር ሲቋቋም የመጀመሪያ ጊዜ ሲቋቋም እዚህ አንኮበር ላይ እየተማሩ ናቸው 7 ሚኒስትሮች እዚህ የተቋቋሙት እና ይሄ ታሪካዊ ቦታ ነው። በስም ማስታወስ እንችላለን እነዚህን 7 ሚኒስቴሮች? በስም እንኳን ብዙዎቹን ማሳሳ ስለምችል እንደ 7 ሚኒስቴሮች ከዚህ አንኮበር ላይ የተማሩት መሆኑን በትክክል አለ። ስማቸውን መጥራት ይቻላል ግን ብዙዎቹን እንዳልሳሳት ብዬ ነው። ከዚያ ሲቀጥል እዚህ ላይ የምኒልክ 80 ባህር ዛፍ አንጥተው 40ውን እዚህ ጋር ቤተ መንግስቱ ጋር ተክለውታል። 40ውን ደግሞ ሊቅ ማረፊያ የሚባል አካባቢ እዚሁ መሀል ወንዝ አካባቢ ላይ ከዚህ 3 ኪሎ ሜትር ርቀት ላይ ተተክሎ ይገኛል። ከዚያው እሳቸው የተከሉት ባህር ዛፍ 3ቱ ባህር ዛፍ መጥረቢያም ሳይነካው ሳይቆረጥ አሁንም አለ እዚህ ቤተ መንግስት። የእውነት አለ እዚህ አለና ከጀርባ ስንገባ እናየዋለን ማለት ነው። አለ ከዚህ ከጀርባችን ስንገባ እናየዋለን። እዚህም ላይ 3 ቆንጽላው እንግሊዝ ኤምባሲ፣ ጣሊያን ኤምባሲና ፈረንሳይ ኤምባሲም እዚህ አካባቢ ላይ ነበረና ሌላም 4 ሐኪሞችን አንተው 2ቱን ሀረር 2ቱን እዚህ መሀል ወንዝ አካባቢ ላይ የዘመናዊ ሕክምናም ያሰጡ ነበረ። እንደገና የባሩድ ማምረቻም እዚሁ ቦታ ላይ አለ። ጌጣጌጥ ምናምን፣ ብረት፣ ጠመንጃ እዚህ ምረት ነበር መሀል ወንዝ አካባቢ ላይ እና ትልቅ ስልጣኔ ነበረ። ከዚህ 8 ኪሎ ሜትር 12 ኪሎ ሜትር አካባቢ ላይ ደግሞ ግሙሩክ የተቀረጸበት አልያው አምባ የምትባል ከተማ አለች። ምን ያህል ትርቃለች አሁን ካለንበት? 12 ኪሎ ሜትር አልያው አምባ ባል የውጭ ተዚህ ካልያው አምባ እስከ ዘይላ ድረስ የንግድ መስመር ነበር። ዘይላ ወደብ? አዎ፣ እስከ ዘይላ ወደብ ድረስ ነበር። ማንኛውም እቃ ከውጭ ሲገባ አልያው አምባ ላይ ቀረጽ ተቀርጾ 4 ብር ነበረው። እዚያ እነዚህ ሁለቱ አንኮበር በርና ምንጃር በር መውጫ በር ናቸው። መግቢያ በሮች ደግሞ አዋሽ በርና ጨኖ በር የሚባሉ 4 በሮች ያሉት ነበር እና እዚህ አካባቢ ላይ የመጀመሪያው ቀረጽ የተቀረጸበት እና ስልክም እዚህ አካባቢ ስልክ አምባ የሚባል እዚያው ቦታ ላይ ነው ያለው እና ይሄ ሁሉ የፈጸመች ቦታ ናት። እሺ፣ አሁን ከነገርከኝ አንጻር የሀገሬው ሰው ይህንን ባህል ትውፊቱን ወጉን ለማስጠበቅ ምን እያደረገ ይገኛል? ምክንያቱም የነገርከኝ በጣም ትልቅ ታሪክ ነው። እንግዲህ ከይኩኑ አምላክ ጀምሮ የነገስታት መናገሻ የነበረች ሀገር ከነበረች ይሄ ቦታ በጣም ትልቅ ስፍራ ነው። ትልቅ የታሪክ ስፍራ ነው። መመራመሪያ የሚሆን ቦታ ነው እና የሀገሬው ሰው ይህንን አስመልክቶ ምን ይሰማዋል? ምን ያደርጋል? ምን እየተደረገ ነው? አሁን ስልጣኔው ያን የተጀመረው አሁን ምን ላይ ይገኛል? ጥሩ ነው። ቀደም ሲል ከ15ኛው ክፍለ ዘመን ከግራኛ አህመድ ወረራ በፊት በጣም ሀያልነቷን ይዛ የቀጠለች ነበረች። ከዚያ በኋላ በ15ኛው ክፍለ ዘመን ወደዚህ ቅድም የጠራኋቸው ነገስታቶች ከነገሱ እና 6ቱ ነገስታቶች አማሃየስ፣ አስፋወሰን፣ ወሰን ሰገድ፣ ሳህለ ስላሴ፣ ኃይለ መለኮት፣ ምኒልክ እዚያ ድረስ ደግሞ እንደገና አያልነቷን ቀጥላ ይዛ ነበር። የምኒልክ ተዚህ ወደ እንጦጦ ሲሻገሩ እንደገና ቀዝቅዛለች። ከዛ በኋላ በመሰረተ ልማት፣ በመብራት፣ በመንገድ፣
ምንም አይነት እንትን ላይ መሰረተ ልማት ያልተሟላላት በመሆኑ አከባቢው እንደነበረ እንደገና ቀዝቅዞ ጠፍቷል። እምዬ ሚኒሊክ ወደ እንጦጦ ያንን መናገሻ አድርገው ከተማ አድርገው ሲሄዱ የአንኮበር ከተማነት አከተመ ማለት ነው። ያኔ ያው አብዛኛው ነገር ሊቃውንቶችንም ሁሉንም ይዘው ስለሄዱ እዚህ ቦታ ላይ ያለው ነገስታቶቹ ያስተከሏቸው ቤተክርስቲያናትና በቤተክርስቲያን ውስጥ ያሉ ብርቅዬ ቅርሶች ብቻ ናቸው ያሉት። አብዛኛውም ከዚህ አከባቢ ላይ ወደ ውጪ የወሰዱት መጽሐፍትም ከዚህ አከባቢ የተወሰደ ነው። ውጪ ያሉ መጽሐፍቶቻችን ተዘርፈው ይሄዱት ከዚህ ታንኮበር ለውና በዚህ የተነሳ አብዛኛው እንደገና ድቀዛቀስ ተችሏል። ይሄ ነው ዋናኛው ምኒልክ ወደ እንጦጦ በመሄዳቸው ነው። ከዛ በመሰረተ ልማት ያው በዚያን ሰዓት ላይ የነበሩ ገዢዎች አገር ማስተዳደር ነው እንጂ ጎጠኝነት አስተሳሰብ ስለሌላቸው ከሄዱ በኋላ እዚህ አካባቢ ላይ በመሰረተ ልማት እንዲያድግ ምንም ነገር የለ፣ ኢትዮጵያ እንድታድግ ኢትዮጵያ አስተሳሰብ ስላላቸው ጎጠኝነት አስተሳሰብ ስለሌለ ይችን ቦታ አካባቢ እንደነበረ ተዋት ነው የሄዱት እንጂ ይችን ላልማት ምናምን ብሎ አልተባለ። አሁን በቅርቡ ግን አሁን ጥሩ በጎ ነገር ያለው ከአዋሽ አዲስ አበባ እየተሰራ ያለው የአስፋልት መንገድ ኦልሬዲ ወደ 8 ኪሎ ሜትር ብቻ ነው የቀረው፣ አሁን ተጠናቀቅ ነው። ብዙ ባለሀብቶች እዚህ ሎጅ ሊሰሩ ሆቴሎች እየሰሩልን ነው። በአቅርቡ ከአንድ ዓመት በኋላ ብዙ ቱሪስቶች ወደዚህ ይመጣሉ። ብዙ ታሪክ አለ። ደብረ ብርሃን ዩኒቨርሲቲም በርካታ ደኖችም ስላሉ የእጽዋት ምርምር መድኃኒት የሚሆን ምርምርም ስላለ በርካታ ቱሪስቶች ወደዚህ አካባቢ ይመጣሉ። መጥተውም በብዝሃ ህይወት የበለጸገ ስለሆነ መጥተውም ተደስተው ነው የሚሄዱት። የፈለጉትን አግኝተው ነው የሚሄዱት። አየር ንብረቱ በጣም ደስ የሚል ነው። በጣም ደስ ይላል። ሰላሙ መልካም ነው። ምንም አይነት የሰላም ችግር የለም። የጸጥታም ችግር ስለሌለ ብዙ ቱሪስቶች አሁን ወደዚህ እየጎረፉልን ነው። የውጭ ሀገርም ውስጥ ይሄ ነው ያለው ኦፖርቹኒቲ። በጣም ሸጋ ነው። እንግዲህ ይሄ ቤተ መንግስት የነበረበት አካባቢ ነው፣ አሁን ሎጅ ሆኗል። አሁን እንዳልከው ቱሪስቶች በደንብ ይመጣሉ። ቱሪስት መጥቶ ሊያዩ ይችላል አካባቢውን። ግን ደግሞ ከአዲስ አበባ ከተለያዩ የኢትዮጵያ ክፍል እየመጡ መመልከት የሚፈልጉ ማየት የሚፈልጉ ሰዎች አሉ በብዛት። ኮቪድ ላይ የተቀዛቀዘ ነገር ነበረ። አሁን ያንን ለማጣጣም አሁን ብዙ ቱሪስቶች ታገር ውስጥም ታገር ውጭም እየመጡና እየተጎበኘ ነው። ምንም እንኳ እስካሁን ድረስ በቂ አልጋ ስላልነበረ መንገዱ መሰረተ ልማቱ በጣም ዝቅተኛ ስለነበረ እስካሁን የሚጠበቀውን ያህል የታሪኩን ያህል ያልተነገረለት ቦታ ነው። በዚህ ብዙ የተቀዛቀዘ ነበር ብሎ መውሰድ ይቻላል። አሁን ግን ጥሩ ነው። እዚህ ጋር ላቋርጥህና ከይቅርታ ጋር ይህን ፕሮግራም የሚከታተሉ የኔ ጓደኞች በጣም ብዙ አሉ እና ለነሱ መንገር የምትችለው ሌላ ተጨማሪ ነገር ካለ፣ ምክንያቱም ይህ አካባቢ ከታሪክ ከትውፊት ከባህል ከሃይማኖት አንጻር በጣም ትልቅ ስፍራ ነው። አሁን እንደነገርከኝ ከሆነ የኔ ትውልድ የኔ ጓደኞች ደግሞ ይሄንን ለመመርመር ይሄንን ለማወቅ ምን ያህል ዝግጁ ናቸው? ምን ብለህ ትነግራቸዋለህ? እስኪ ለነሱ ትንሽ መልእክት። እሺ፣ አመሰግናለሁ በድጋሚ። እንግዲህ በኢትዮጵያ በሙሉ ያሉ ወጣቶች ይህንን የተቀደሰ አካባቢ መጥተው ቢያው ረክተው ተዝናንተው ተደስተው ይሄዳሉ። ብዙ ታሪክንም አውቀው ይሄዳሉ። እውነታውስ ምን እንደሆነ አረጋግጠው ይሄዳሉ እና ማንኛውም ወጣት እዚህ አካባቢ ላይ መጥቶ ቢጎበኝ ማህበረሰቡ እንግዳ ተቀባይ ነው። አካባቢው በጣም በሰላም ጸጥታው ምንም አይነት ችግር የሌለበት ስለሆነ ማንኛውም ወጣት ኢትዮጵያ ህዝብ ወጣቱም ሆነ ማንኛውም ማህበረሰብ አንኮበርን ለመጎብኘት የሚፈልግ ሰው ሎጅም አሰርተናል። እንደገና ሙዚየምም አለን አሰርተናል። በቅርቡ ስራ ይጀምራል። እነዚያን መጥቶ በቤተ ክርስቲያን የብር ከበሮ፣ የብር ጸናጽን፣ የብር ጽናሀ ትልልቅ መጽሐፍቶች ያሉበትና ቦታ ስለሆነ እነዚያን ሁሉ ጎብኝተው መሄድ ይችላሉ። ብዙ ነገር የሚታይና የሚጎበኝ ታይቶ የማይጠገብ ቦታ ነው። እኔም አይቼ በጣም ስለወደድኩት እላችኋለሁ ጓደኞቼ፣ እባካችሁ መታችሁ ይህንን ስፍራ ተመልከቱ፣ ታሪካችንን እንወቅ። የኋላው ከሌለ የለም የፊቱ የምንለው ለዚህ ነው። መተን እኒና ታሪካችንን በልበ ሙሉነት ማውራት እንችላለን እና እባካችሁ መታችሁ እዩት እላለሁ። በመጨረሻ እንቁጣጣሽ እንደመሆኑ መጠን ለአዲስ አመትን የምታስተላልፈው መልእክት ካለ እንኳን አደረሳችሁ ማለት የምትፈልገው ሰው ካለ ድሉ ልስጥህና እንጨርስ። አመሰግናለሁ። መጀመሪያ ለአርቲስት ቤ ለእናንተ ትልቅ ምስጋና አለኝ። እኛም እናመሰግናለን። በመቀጠል እንግዲህ ተዘበነ ማቴዎስ ዘመረ ማርቆስ መላ ኢትዮጵያን ህዝብ በሰላም ያደርሳችሁ፣ እንኳን አደረሳችሁ፣ እንኳን አብሮ አደረሰን ዘበኑን።
የደስታ የሰላም የፍቅር እንዲሆንልን እንመኛለን። አሁን የተጋረጠብንን የውስጥም የውጭንም ጠላትም ፈጣሪ አሳልፎልን መልካም ዘመን መልካም ኢትዮጵያ እንድትሆን እመኛለሁ። ለመላ ቤተሰቦቼ እንኳን አደረሳችሁ ማለት ፈልጋለሁ። እሺ፣ እኛም እንኳን አደረሰ እንላለን። እናመሰግናለን፣ ስላገኘንህ በጣም ደስ ብሎናል። እናመሰግናለን፣ እናመሰግናለን። ሀባቢዬ ያ ሀባቢዬ ያ ሀባቢዬ እንደበና ጎታ ያጆሌ ጎታ ያጆሌ ሀባቢዬ ያ ሀባቢዬ ያ ሀባቢዬ እንደበና ጎታ ያጆሌ ጎታ ያጆሌ ዮ ሀበባዬ መስከረም ዘባ ጓዜን ጠቅልዬ ሻገሬ ልግባ ሀበባዬ ዮ ሀበባዬ በመስከረም በቢጫ ቀይ ቀለም ጃኖ አሰርቼ ዛሬ ፍስክስ ታየ ማታ የእንቁጣጣሽ ለታ አሁን ጃኖዬ ወደይ በሰይት እንቁጣጣሽዬ ለትውላኩለት ሁሌ ያለበት ጫካውን አፈቀኝ ድሩ ያበቀለው አበባው ሸቶኝ የሰላም ይሁንልን የሰላም ይሁንልን አዲሱ ዓመት አዲሱ ዘመን አዲሱ ዓመት አዲሱ ዘመን የሰላም ይሁንልን የሰላም ይሁንልን አዲሱ ዓመት አዲሱ ዘመን አዲሱ ዓመት አዲሱ ዘመን የተወደዳችሁ ተመልካቾቻችን በአንኮበር የነበረን ቆይታ ይህንን ይመስል ነበር። የጧቱ አመሻሻችንን ደግሞ አንኮበር ቤተ መንግስት አገኝተን እጅግ ድምቅ ያለ ውብ የሆነ ፕሮግራም ለእናንተ እናቀርባለን። መልካም አዲስ አመት በድጋሚ እንመኛለን። አብራችሁን ሁኑ።